ይገርማል። እግዚአብሔር እንግዲህ ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ። አሁን ስትጠይቀኝ የት ላይ እንደምጀምር ራሱ እጅግ በጣም ብዙ ብዙ ሁኔታ ያላቸው ብዙ ነገር የሆኑና መሆን የሚችሉ አባት ናቸውና ለመጀመሪያ ጊዜ ያየኋቸው ከአቋቋም ቤት ተነስቼ ጎንደር ከተማ ማህሌት ልቆም ሄጄ በአታ ጨርሼ ስመለስ መድኃኔዓለም ቤተ ክርስቲያን ቆመው ነው ያየኋቸው። ማህሌት የድጓ መምህር ስለሆኑ ጳጳስ ነበሩ። የጎንደር ያን ጊዜ ሁሉም ጎንደር አንድ ነበር እና የጎንደር ክፍለ ሀገር ጳጳስ ነበሩ እና ማህሌት ቆመው ነው ያየኋቸው እና የቤተልሔምና የጎንደር የነቢያት አነባበብ ይለያል። እና እኔ የማውቀው የቤተልሔም ነው። እና ሲቦ ለዚያ ስቧ ተሰባ ፈረሰው መስጠት ኖረ ባይ ብሎ በዚያው ላይ አምላካ ወይ ዋሌሎ ነው የሚለው የጎንደሩ በንትን። ግን የቤተልሔሙ አምላካ ወይ አምላካ ወይ ዋሌሎ ይላል የጎንደሩ። እና እኔ ያንን ስል አረ አይደለም አሉ ሰዎች። እና እሳቸው አይ እሱ ያለው ነው ትክክል፣ እሳቸው እውነት ከሆነ እውነት ነው። ከዚያ ቀን ጀምሮ ለብዙ በቃ ምናልባት ከአርባ አመት በላይ ይህ እንግዲህ በኢትዮጵያ አቆጣጠር 1971 ዓመተ ምህረት ነው። ዛሬ ስንት እንደሆነ ቀንስ። ከዚያን ጊዜ ጀምሮ አሁን እስካለሁበት ጊዜ ድረስ በአንድም ሆነ በሌላ አውቃቸዋለሁ። እና እሳቸው የካህንታ የቄስ ተማሪ ሆነው የቆሎ ተማሪ ሆነው ኑረዋል። ከዚያ አስተማሪ ሆነዋል። የድጓ መምህር ድጓ ጽፈዋል፣ አስተምረውታል፣ ዘምረውታል፣ ዘመውታል። ከዚያም እንደገና በዚያው በሙያቸው መጥተው ቅድስት ስላሴ ካህን ሆነዋል፣ ጸሎት አሳራጊ ሆነዋል፣ ተማሪ ሆነዋል። ከዚያም እንደገና የደብር አስተዳዳሪ ሆነዋል። ከዚያ ሊቀ ጳጳስ ሆነዋል፣ ፓትርያርክ ሆነዋል፣ በአገር ቤት ኑረዋል። ሁሉን አግኝተው ሁሉ ነገር ኑሯቸው እንደገና ሁሉን አጥተው በስደት በጽሞና በጸጥታ በቃ በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ27 ዓመት የሚበላ ሰው አንድ አይነት ምግብ በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ27 ዓመት በልተው የኖሩ ሰው ናቸው። በ27 ዓመት ውስጥ ከጸሎትና ከማህሌት ከአገልግሎት ምእመናንን ከመምከር ውጪ ለቤተ ክርስቲያን አንድነት የቤተ ክርስቲያን መከፈል ውስጣቸውን የሚያንገበግበው የሚሰብራቸው፣ ነገር ግን ደግሞ ሕግን ደግሞ በሕግነቱ እንዲኖር የሚፈልጉ ፍትህን በቦታው እንዲቀመጥ ነገር ግን ደግሞ ቤተ ክርስቲያን አንድ እስከሆነች ድረስ በእሳቸው ላይ እንኳን ቢፈረድ ግድ የሌላቸው አባት ሁነው የኖሩ ሰው ናቸው። አሁን እንግዲህ ራሱ ረፍታቸውን ስትመለከት ሁለት ትልልቅ ተአምር አለው ለእኔ። የመጀመሪያው ተአምር ታመው ነው የሰነበቱት። ብዙ ቀን ታመዋል። ኦፍኮርስ ሮብለት እንትን ማክሰኞ ለት ሮብለት ማረፍ ነበረባቸው። ግን የብፁዕ ቅዱስ አቡነ ጳውሎ እንትን ማትያስ በዓለ ሲመት መከበር ነበረበት። ብዙ ቀን አልሆነም። ከእግዚአብሔር ጋር አሁን እሳቸው በፈቃዳቸው ነው ይህን ያደረጉት እያልኩ አይደለም። እግዚአብሔርን እንዴት እንደወደዱትና እግዚአብሔር ደግሞ እሳቸውን እንዴት ጥንቅቅ አድርጎ ምንም አይነት በእሳቸው ውስጥ ሐሜት እንዳይኖር አድርጎ እግዚአብሔር እንዴት እንዳከናወነላቸው አገልግሎታቸውን፣ ጸሎታቸውን እንዴት እንደሰማ እሱ አንዱ ነው። ሁለተኛው ደግሞ እሳቸው አቡነ መርቆሪዎስ ብፁዕ ወቅዱስ አቡነ መርቆሪዎስ ነው የሚባሉት፣ በሰማይቱ በመርቆሪዎስ ስም ነው። 27 20 ከ20 በላይ ዓመታት ከሁለት አስርት ዓመታት በላይ በስደት ኑረው ወደ አገራቸው የገቡት የመርቆሪዎስ ዕለት ነው። አሁን ደግሞ ይህን ያህል አሁን ያልኩህን ከተማሪነት እስከ ፓትርያርክነት በአገር ከመሾም በስደት እስከ መንከራተት ከዚያም ከስደት ተመልሶ ወደዚህ መጥቶ በጽሞና ኑሮ እግዚአብሔርን አክብሮ ከማለፍ ጋር እግዚአብሔር
ለሳቸው የሰጠው የደግነት መስከረ ነው። ስለዚህ ረፍታቸው ራሱ አስገራሚ፣ አኗኗራቸው ጥንቅቅ ያለ፣ ሰውን ያላስቀየሙ፣ ሰው የፈለገውን ቢላቸው አንድ ነገር የማይናገሩ፣ በዝምታ አምላካቸውን ብቻ አስደስተው ያረፉ አባት ናቸው። እና አቡነ መርቆሬዎስ ብዙ ነገር ናቸው። ብፁዕ ቅዱስ አቡነ መርቆሬዎስ ለምድራችን በረከት የሚሆኑ ብዙ ትምህርቶች በሕይወታቸው አስተምረውናል። ትውልድም ሊማርባቸው የሚገባ በጣም እስካሁን ድረስ በሳቸው ላይ መጥፎ ነገር የተናገሩ ሰዎች ካሉ ከዛሬ ጀምሮ በይቅርታና በንስሐ ሆነው ለምድሪቱ በረከት እንዲሆኑላቸው በረከታቸው ይድረሰን የምንላቸው ሰዎች ናቸው። እኔ የምገልጽበት አቅም የለኝም። በጣም ብዙ ዓመት ነው እንግዲህ ከኢትዮጵያ በኢትዮጵያ አቆጣጠር ከ1971 ዓመተ ምህረት ጀምሮ ነው የማውቃቸው ነው ያልኩ። ከዚያ አንስቶ እስከ ትናንቷ ቀን ድረስ ኦልሞስት አብሮ የመኖር ያህል አንድ ቤት የመኖር ያህል ነው የኖር ነው። እና ይሄ ነው እሳቸውን የምናውቃቸው። እና የሚገርም የአባትነት የሚገርም የቤቱና የሚገርም የእውነተኝነት ደግሞ ገር አዛኝ ልባቸው በቃ ሰው ሞተ ሲሏቸው ልባቸው የሚንሰፈሰፍ አጣ ሲሏቸው በቃ ያላቸውን ዘርግፈው የሚሰጡ ለመምህራን ደግሞ የሚያስቡ የሚቆረቆሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመምህራን ደሞዝ የሚል የጀመሩ እሳቸው ናቸው። ከዳግማዊ ምኒልክ አጼ ምኒልክ ሌላ በጳጳስ ደረጃ ምናልባት አቡነ ዮሐንስን አላቅም እንጂ ሌላ በጳጳስ ደረጃ ለአብነት መምህራን ደሞዝ የመደበ አላቅም እሳቸው በቀር። እሳቸው ግን እያንዳንዱ አጥቢያ ቤተ ክርስቲያን ተማሪ የጎንደር ተማሪዎች ድሮ በአማኝ በነበረበት ዘመን ድርሳነ ሚካኤል እያነበቡ ነው የሚኖሩት የነበረ። አሁን ድርሳነ ሚካኤል ሲቆም ምን ይብሉ እነዚህ ተማሪዎች? ስለዚህ የጎንደርን ተማሪ እያንዳንዱ አጥቢያ ቤተ ክርስቲያን ሁለት ሁለት ተማሪ እንዲቀጥር ባይቀጥር እንኳን ሁለት ተማሪ አገልጋይ አድርጎ ከቤተ ክርስቲያን ከሚገኘው እንዲሳተፍ ደሞዝ እንዲመድብ አድርገው ሁሉም የጎንደር ተማሪ የበዓታ በተለይ ያቋቋም ምስክርነት ሲመሰክሩ በየቦታው አገልግሎት እንዲኖር የመደቡ ብቻ ቆጥሬ የማልዘልቀው ደግነትና ቸርነት ያደረጉ አባት ናቸው። አሁን ስላረፉ እያደነቅናቸው አልነበር አይደለም። እኛ በሌላቸውም ጊዜ ወደናቸው ኖረናል። ስልጣን ባለላቸው ጊዜም በረከታቸው ብቻ ይበቃናል። ለሳቸው ከሳቸው በረከት ለመቀበል ያላደረግነው ነገር የለም። እሱን እኮ ነው የምልህ። እሳቸው ስለ ሀገር ስለ ቤተ ክርስቲያን ያላቸውን አመለካከት የሚጀምሩት ከተማሪዎች ነው። የሚጀመረው ከተማሪ ነው። ተማሪ ጥሩ ከሆነ አገር ጥሩ ይሆናል ብለው ነው የሚያምኑት። ሰንበት ትምህርት ቤት ሄደው ቁጭ ብለው የሰንበት ትምህርት ቤት መዝሙር እየዘመሩ አብረው ይማራሉ። አያስተምሩም እንኳን እኮ መምህሩ ሲያስተምር ቁጭ ብለው ሰምተው መዝሙር እየዘመሩ ብዙ መዝሙሮች አሉ የሚያውቋቸው። ስለዚህ ቁጭ ብለው አብረው ከተማሪዎች ጋር ይማራሉ፣ ከተማሪዎች ጋር ቁጭ ብለው። ምክንያቱም እሳቸው የሚያምኑት ምንድን ነው? ሰውን ይዞ ነው ማስተማር ያለብን። ስህተት ያለበትን ሰው እንኳን ስህተት አለ ብለው ዞር በላ አይሉም። አብረው ቁጭ ብለው ነው እዚያ ቁጭ አድርገው እያስተማሩ እና ለትውልድ ያላቸው አመለካከት እንዳልኩ ከትምህርት ቤት ነው የሚጀምረው። የአብነት ትምህርት ቤት በአዳሪነት በሌላው ሀገር አልተከፈተም፣ በጎንደር ግን ነበረ ወደ አምስት ቦታ ላይ። ያን እሳቸው የሚያስቡት ምንድን ነው? ይሄ ካላደገ በቀር ወደፊት እየተለመነ እየተበላ የሚኖረው ኑሮ አይቀጥልም የሚል አመለካከት ነው የነበራቸው። እና ለትውልዱ ያላቸው አመለካከት የነበራቸው አመለካከት አብሮ በመኖር መለወጥ ይቻላል የሚል ነው። አብሮ በመቀመጥ እውቀትን ማስተላለፍ ይቻላል የሚል ነው። እና እሳቸው በከፍተኛ ደረጃ የትውልድ ምሳሌ ሆነው ለማለፍ ከፍተኛ ጥረት አድርገዋል። ያን ክብር ሰጥተን ነው አብረን የኖር ነው አሁንም እግዚአብሔርን የምናመሰግነው። እኔ በዚህ አጋጣሚ
ወነት ነጋገር ከተባለ እኔ ዶክተር አብይ በእኛ በዚህ ቤተክርስቲያን ላይ በቅዱስ ፓትርያርኩ ላይ ያደረጉት የአንድነት ነገር ግን ታሪክ የሚረሳው አይደለም። ወደፊት ታሪክ ይመዘግበዋል። እኛ ዛሬ ባንናገረው እግዚአብሔር በሌላ መልኩ ይናገረዋል። ስለዚህ ይህንንም በዚህ አጋጣሚ ልገልጸው ወዳለሁ። እግዚአብሔርን አመሰግናለሁ። መቼም ሚሊየን እንማራለን። አሁን ለጊዜው ዝም ብዬ አንድ ሁለት ሶስት ብዬ ልጥቀስል። የመጀመሪያው ይቅርባይነት ነው። አሁን ከዚህ ከኛ ህዝብ በጣም በከፍተኛ ደረጃ የምቸገረው የይቅርባይነት ልብ የለም። ይቅር የሚል ልብ የለንም እኛ። እና ለምድሪቱ እርግማን የሆነው ይሄ ነው። አንድ ጠላትን መውደድን እንትን ይለኛል። ሁለት የይቅርባይነት ልብን ያሳየኛል። ሶስት ደግሞ ኃላፊነትን ያሰነ እሳቸው ቢናገሩ ሌላውም ይናገራል። ነገሮች እየሰፉ እንጂ እየጠበቡ አይሄዱም። ስለዚህ የቤተ ክርስቲያንን ጥቅም የማስከበር ኃላፊነት ነው የእሳቸው የነበረው። ይህን እዚህ መማር ይችላል ሰው። ሁለተኛ በራስ ላይ መፍረድ፣ መጉዳ፣ ራስ መጎዳት፣ ለቤተ ክርስቲያን ለሌሎች ሲባል፣ ለቤተ ክርስቲያን ሲባል፣ ለአገር ሲባል ጉዳት መጎዳት። እሳቸው እየተራቡ እየተጠሙ ስለ አገር ጉዳይ እንጂ ስለ እሳቸው ጥቅም ሲናገሩ ሰምቼ አላውቅም። ቅዱስ አባታችን መቼም እግዚአብሔር የተመሰገነ ይሁን የክብሩ መገለጫ እንደሆኑ በዝምታቸው እንኳን እሱን እንዳስከበሩ አገር እንዳስከበሩ ነው የሄዱት ወደ ፈጣሪያቸው እና በእውነት በውጭ ሳሉ ይችን ቀን ያውቋት ነበረ። ያን ያህል ዘመን ሲኖሩ ከእግዚአብሔር ጋር ብቻ በመነጋገር ነው ያሳለፉት። ከሰው ጋር መነጋገሩን አልመረጡም ነበር። ከዚህም ከመጡም በኋላ እንደዚህ ሆነው ከሰው ጋር በዝምታ ከእግዚአብሔር ጋር በመነጋገር። በጣም የሚገርመው ነገር ስንገባ የመርቆሬዎስ ዕለት ነው የገቡ በ25 እንግዲህ መርቆሬዎስ ማለት ያው ሰማይቱ መርቆሬዎስ ነው። እሳቸው መርቆሬዎስ የተባሉት የሰማይቱ መታሰቢያ እንዲሆን ነው አይደል? ወር በገባ በ25ኛው ቀን መርቆሬዎስ ነው። ስንገባ የመርቆሬዎስ ዕለት ነው የገቡ። አሁን ደግሞ ዛሬም ሲያርፉ የመርቆሬዎስ ዕለት ነው በ25 ነው። እና ነገሮች ሁሉ ስናያቸው ጥቃቅን መስለው ግን እግዚአብሔራዊ ምልክቶች አሏቸው። እና በጣም የሚገርመው ሁሉን ነገር አስተካክሎ አይ ይሄ ባይሆንብን ኖሮ እንዳይባል አድርጎ አስተካክሎ ነው የወሰዳቸው። እና እግዚአብሔር ያከበረልን አባት ነበሩ፣ በክብር ወስዷቸዋል። አሁንም በረከታቸው ይድረስን እያል እንሰናበታቸዋለን። እና እኛ ቀረብን፣ ለእኛ ያው እኛ ታላቅ ዛፍ ነው ያጣ ነው። ግን መቼም የሰው ልጅ ነው እንጂ እግዚአብሔር ዛፍ አንድ ዛፍ ሲወሰድ ሌላ ዛፍ መተካትን ይችልበታል። እና እግዚአብሔር እንግዲህ በእግራቸው አባቶችን ይተካል። ለቤተ ክርስቲያን እንግዲህ የሚሆነውን እሱ የሚከብርበትን የሚበጀውን ነገር ይፍጠርልን። እና እግዚአብሔር የተመሰገነ ይሁን። እንግዲህ ብፁዕ አባታችን ቅዱስነታቸው ለረጅም ጊዜ በውጭ ሀገር ቆይተው እረፍታቸውን በሀገራቸው ውስጥ ነው የሆነውና ነው እዚህ ላይ ምን ይላሉ? ይሄ እንግዲህ ጥበብ እግዚአብሔር ነው። እሳቸውም ራሳቸው
ይናገሩ ነበር። ያው አንድ ቀን እንደሚመለሱ ወደ ሀገራቸው ይናገሩ ነበር። እና እኛም ምን ያባት ሁሉ ሀገሩ ነው እና ይልቁንም የአሜሪካን ፓስፖርት ያዙልንና በህክምናው በማንኛውም በአሜሪካን ሀገር የሚገኘው የአንድ ሰው የሚያገኘውን ጥቅም በእውነት ቢያገኙልን ቢያንስ ቢያንስ በህክምና እንደ ልባችን እንሆናለን ስንላቸው በፍጹም የአሜሪካን ፓስፖርት አላደርገውም ብለው የራሳቸውን የኢትዮጵያን ፓስፖርት እንደያዟት ነው የተመለሱ። ይሄ የሚያስገርም ነገር ነው። እና ደግሞ እንደሚመለሱም ስለሚያውቁ ነው በአንደበታቸው አንድ ቀን ክፉ ነገር ሳይወጣ ብፁዕ ወቅዱስ አቡነ መርቆሬዎስ በሚዲያ ይሄን ተናገሩ ይሄን አሉ ተብሎ አይታወቅም በውጭ ዓለም። ይሄን መቼም ዓለም ያውቃል። እናት ደግሞ እንደሚመለሱ ደግሞ ያውቁ ነበር። በጣም የሚገርም ነው። እሳቸው የሚሉት አንድ አባት ነግረውኛል ነው የሚሉ በጸሎት የታደሉ ነግረውኛል ነው የሚሉ እሳቸውም ቢሆን እንግዲህ እግዚአብሔር መንፈስ የሚያሳያቸው ነገር ይኖራል። እና የሆነ ሆኖ ግን እግዚአብሔር በሚያድርበት አድሮ ነው አይደል ስራ የሚሰራ። በእውነት የሀገራችን ጠቅላይ ሚኒስትር ዶክተር አብይ ለእግዚአብሔር ምቹ ሰው ነበሩ። ለሱ ምቹ ባይሆኑ ኖሮ እግዚአብሔር በሳቸው ሆኖ ይህን ስራ ሊሰራው አይችልም። ይሄ ቀላል ይመስለናል የተደረገው የቤተ ክርስቲያናችን ልዩነት ቤተ ክርስቲያናችን አንድ አደረገልን። ይኸው አሁን በዚህ ወቅት ውጭ ብንሆን ኖሮ ምናችን ያምር ነበር? ከዚህም አያምር ከዚያም አያምር። በጣም ከባድ ነበር። እግዚአብሔር በእንደዚህ አይነት ፍቅር እንድንሽኛ ያደረገና ውለታቸው ሊዘነጋ በእውነት የሚችል ሰው አይደሉም በዚህ በኩል። እና በጣም ነው በእውነት የምናመሰግነው። አሁንም እግዚአብሔር እንደው ያመጣቸው ራሱ ነው ሊሰራባቸው የፈቀደውን ነገር ሳይሰራም አሳልፎ አይሰጥም። እግዚአብሔር የሚከብርበትን አገር የምታድግበትን ህዝብ አንድ የሚሆንበትን ጥበብና ማስተዋል የአመራሩን ጥበብና ማስተዋል እንዲሰጣቸው በእውነት እንመኛለን። እና በሳቸው ጥረት ነው ከመጡም በኋላ እንኳን እንደው በስደት የኖሩ እንደዚህ አስቸገሩ እንዳይባል እንኳን እነዚህ የሚታወቁ በደርግም ጊዜ በኢህአዴግም ጊዜ በአመፅ ተቀምተውብን የነበሩ ታላላቅ ህንፃዎችን በፖለቲካ ውሳኔን ይወስኑልን ኮሚቴ እንደው ነገ ዛሬ እያለ ሲያስቸግር በዚያን የወሰኑልን። እና በጣም ውለት አለብን። ውለታቸውን እግዚአብሔር ይክፈሉ። ደግሞ አንድ ሀገር መሪ በሰው ዘንድ የተናቀን ስደተኛ አባት እየተጎነበሱ ጉልበት እየሳሙ በጣም ይገርም ነው። ይህ በሚዲያ የሚታይ ነገር ነው። ልሸሽገውም አልችለው ነው። አሁን እንኳን በመጨረሻው እንኳን ጫማ ስመው ነው የተሰናበቱ ሆስፒታል ሄደው። ይሄ ፕሬዚደንቷም ሌሎችም ባለስልጣኖች ሁሉ ተሰናብተዋቸውን። ይሄ ታላቅ በረከት ነው፣ ለሀገር ታላቅ በረከት ነው በእውነት። እና በፍቅር ነው የኖሩ፣ በፍቅር ይሄዱ። እግዚአብሔር የተመሰገነ ይሁን። እንዳልኩ ነው ስለ ሀገር ስለ ትውልዱ በአጠቃላይ ስለ ዘመኑ ያዝናሉ። ነገሮች ሁሉ አይጥሟቸው ነበር፣ ግን ከእግዚአብሔር ጋር ብቻ መነጋገርና በጸሎታቸው ትውልዱን ወደ አባቶቹ ልቡና እንዲመልሰው አገርንም እግዚአብሔር እንደ ቀደመው አገር አድርጓት እንዲቀጥል በእውነት የምኞታቸው ነበር፣ ጸሎታቸውም የሆነ ነበር። የሆነ ሆኖ ግን ሁልጊዜ በእግዚአብሔር ላይ ታላቅ ተስፋ ነው የነበራቸው። አሁንም ቢሆን ያ ተስፋቸው እንደቀጠለ ነው የሚሆነው። አንድን አባት ሞተ ስንል በስጋ ነው እንጂ ወደ ተሻለው ዓለም፣ ወደ ተሻለው ራእይ፣ ወደ ተሻለው ተስፋ
ሁሉን ቻይ ወደ ሆነው አባት ነው ሄዱ እና በመድር ላይ አንድ አባት ያሰበው ይመኘው ይጸልየው የነበረው ሁሉ እስከ ዕለተ ምጽአት የተጠበቀ ነው የሚሆነው። ይሄ በመለኮት ዘንድ ቃሉም እንደሚናገረው ያ ነው እና አሁንም ምኞታቸውን እግዚአብሔር እንዲፈጽምልን እንመኛለን። እኛም እና የእሳቸው ስለ ትውልድ ይጸልዩ ነበር፣ ስለ ሀገር ጉዳይ ይጸልዩ ነበር። እግዚአብሔር የኢትዮጵያን ሕዝብ አንድ አድርጎ እንደሚያሳየን ተስፋ እናደርጋለን ይሉ ነበር እና አሁንም ተስፋቸውን ይፈጽምልን እና ስለ ትውልዱ በብዛት ይጸልዩ እንደነበረ ነው የማውቀው። እንደው ይህ መርሐ ግብር የሚከታተሉ በሀገር ውስጥም በውጭም ያሉት እንደው ስለ ቅዱስነታቸው ሊያውቁ ሊገነዘቡ ሊረዱ የሚገባው ነገር እንደው እንደ መልእክት ምንድን ነው የሚያስተላልፉት? ከእሳቸው ምንድን ነው መማር ያለብን? እንግዲህ ቅዱስ ጳውሎስ ሰው ሁሉ የሚያውቀውና የሚያነበው የሚያውቁትና የሚያነቡት የእኔ መልእክታት የእናንተ መጽሐፍት እናንተ ናችሁ ይላል። ሰው የሚያስተምረው በሚናገረው ብቻ አይደለም፣ በቃል ብቻ አይደለም፣ በህይወቱ ነው እና ከቅዱስ አባታችን ካሳለፉት ህይወት በህይወታቸው እንደምንማር ተስፋ አደርጋለሁ። በተለይ ዲያስፖራው ጠንቅቆ ያውቃቸዋል፣ እንዴት እንዳሳለፉት። ዘግተው ሲጸልዩ ይላሉ፣ ማታ በራስ ሰዓት ብቅ ይላሉ። እንዳልኩ ነው ከመልካም ነገር ውጪ ወደ ሌላ ነገር ምንሄድ ከሆነ ተነስተው ወደ መኝታቸው ይገባሉ። አባታዊ ህይወት ማለት ይሄ ነው። አንደበትን ቆጥቦ ጠላትን ወዶ የሚያሳደውን አክብሮ እንደዚህ አይደለም የሚል ወዳጁ የሚረግምን መርቅ፣ ለሚያሳድህ ጸልይለት አይደለም የሚለው ጠላትህን ውደር፣ ለሚያሳድህ ጸልይለት ነው እና ያን እንግዲህ ተግባራዊ አድርገው ያለፉ አባት ናቸው እና ከእሳቸው ልንማር ይገባል። እና በእውነት በተለይ አይቶ ሰምቶ ማሳለፍን ትዕግስት ምን እንደሆነ በህይወታቸው አስተምረውን ስለሄዱ ውጭ ያሉት በሙሉ በህይወታቸው እንደሚማሩ እንደምንማር ተስፋ አደርጋለሁ ብዬ አምናለሁ። ብፁዕ አባታችን እግዚአብሔር ስትል እግዚአብሔር ያክብርልን። እግዚአብሔር ይባርካችሁ፣ እናንተ እግዚአብሔር ይጠብቃችሁ። Thank you.